ሰላም ጤና ይስጥልን። ጥበብ በፋና ከፋና ቴሌቪዥን ጋር ዘወትር በዚህን ሰዓት የሚቀርበው ዝግጅት ጀመረ። የአዲስ ዓመት መዳረሻ የመጨረሻዎቹ ሳምንታት ላይ ነው የምንገኘው። ዛሬ እንግዳዬን ወደ እናንተ የማቀርብላችሁ ማን ነው? በምን ሙያስ ይታወቃል? አመሰግናለሁ። ጸሐፊ ጥበብ ወሰን ደበበ ማንደፍሮ፣ ጋዜጠኛና ደራሲ። ወደ 15 ዓመት በጋዜጠኝነት አገልግያለሁ። ታላላቅ የሚባሉ የትረካ ስራዎችን ክፍለ ሀገር ላይም እዚህም አዲስ አበባ ከመጣ በኋላ ሰርቻለሁ። እነ ካሳሁን ገርማሞ፣ እነ ብርቄ ወልደ ገብርኤል፣ እነ ግዛው ዳኝ የነበሩ የሚተርኳቸው። ከዛ ከወጣ በኋላ ግን በፊልምና በመጽሐፍ ድርሰት ስራ ላይ ነው የቆየሁት። እንግዲህ ለመጀመሪያ ጊዜ 3 ፊልሞችን ማዕበል፣ ፓራሜራ የመንፈሳዊ ፊልም እንዲሁም ሳቄን መለስኩት የሚሉ 3 ፊልሞችን ከሰራ በኋላ እንደገና ወደ መጽሐፍ መጣሁ። እንግዲህ ዘመን ተሻጋሪ ባለውለታ ታላቁ የፊደል ገበታ አባት የተስፋ ገብረስላሴ ዘብሔረ ቡልጋ የህይወት ታሪክ፣ ከዛም የማህሙድ ዝነኛው ድምፃዊ ማህሙድ አህመድ፣ አሁን ደግሞ በቅርብ በሞት የተለየን እና በዚህ ሳምንት ውስጥ ሙት አመቱ እየተዘከረ በተለያየ ፕሮግራም እየተዘከረ የሚገኘው የአለማየሁ እሸቴን ህይወት ታሪክ መጽሐፍ ጽፌ ያለው። ከዛ ውጭ እንግዲህ የ3 የቤተ ክርስቲያን አባቶች ቅዱሳን አባቶች የሚባሉት ጳጳሳትም የአቡነ ኤፍሬምን፣ ብፁዕ አቡነ ኤጲፋኒዎስ እና የዶክተር አቡነ ገሪማ መጽሐፍቶችን ጽፌ ያለው። ከዛ ውጭ የወይዘሮ ፀሐይ ሮሽሊ በጣም በርካቶች ናቸው። ወደ 12 ይደርሳሉ ይመስለኛል አሁን ላይ። እንግዲህ ይህንን ጽፌ ያለው በእውነት በጣም ብዙ ስራዎችን አበርክተሃል። ገና ብዙም የምትሰራ ነህ። ምግብ አዘጋጅና ዛሬ ኩሽና ላይ እንዴት ነህ የሚለውን አይተን ከዛ ወደዚህ ወደ ጥያቄው እንመለሳለን። ወደ ምግብ ዝግጅቱ ከመሸጋገራችን በፊት ለዛሬ ደግሞ እንግዳ የሆነበትን በሞት የተለየንን ነፍስ ይማር አለማየሁ እሸቴን አንድ ሙዚቃ ጋብዘናችሁ ወደዚህ እንመለሳለን። መኖር በዚህ ዓለም ከፍላጎት ጋር ነው። መኖር በዚህ ዓለም ከፍላጎት ጋር ነው። ልናዘዝ በቁሜ ያጣን ደሞት ነው። ልናዘዝ በቁሜ ያጣን ደሞት ነው። የዋሃኔ ጭፋሮ የየ የወሸኔ የዋሃኔ ጭፋሮ እዚያው ፈላ ሞላ ላምላም ለዘንድሮ እዚያው ፈላ ሞላ ላምላም ለዘንድሮ በማግኘት ባያልፈው ለብቶ ተቸግሮ በማግኘት ባያልፈው ለፍቶ ተቸግሮ የቆቅ ያህል ነበር የሰው ልጆች ኑሮ የቆቅ ያህል ነበር የሰው ልጆች ኑሮ። ሚጣ ነው ጨመርን ያለ ነው። እሺ፣ ቀጥሎ ትንሽ ጨው፣ ትንሽ ጨው ደሪ አይቲ ኮረሪማ ላይ አይደለ? ኮረሪማ ሻው አሁን የሚያጣፍጠው ኮረሪማ ደግሞ። እሺ፣ አሁን እኔ ነኝ የሰራሁት ማለት እኮ። አይ እኔ እኮ ረዳት ያስፈልገኛል ብያለሁ። ከዛ አሁን አይዋል እናባ ማንኪያ ማንኪያ ራሱ በቅቤው ጠበት ቢነካካም ችግር የለው። እሺ አይብ እንግዲህ እንዴት ሊሰራ እንደምችል
ቃሪያ ሽንኩርት አከታተፍን አላየንም። ያው እንግዲህ ብዙ ማልችልም ስላል ቀለል ያለ ነገር ነው ያሰናዳነው። አይ እሱ መክተፍ እንኳን አይከብድ። አሁን ሳህን ይቀርባል። እነዚህ መንኪያዎቹ ናቸው። አጥፋው። መልኩ ግን ያምራል። አዎ እንደ ፈራሁት አይደለም። ጥሩ እንደ ነው። አዎ ቆጮ ቆጮ ጥሩ ቆጮ ቆጮ እንኳን ያሰራሁት እንደዚህ ቆጮ ያሰራሁት ቆጮ ጥሩ። እህ ይጎላል እንስራ እንደገና አራውቅን እ አውቅን በጣም ይጣፍጣል። ብላ ብላ ጾምም ስለተፈታ አዲስ አመት እየተቃረበ ስለሆነ አዎ